አሁን ደግሞ ስታነሳል ነበርና የራስህን ካምፓኒዎች እንደመሰረት ከዛ ተነስተ እሱስ ምን ይመስል ነበረ ስቶሪው? ኦኬ that's interesting እና ብርሃኑ ኮንስትራክሽን ሲመሰረት የነበረውን እዚህ ላይ ያለ ለማድረግ just መቀን the way you tell the stories ደግሞ በጣም it's captivating and it's also inspiring. Thank you. Started your ወደ እንትን የመጣህበት መንገድ you clearly build up and gave us the narration how you decided to start up your own practice. Right. I think ጥሩ ጥያቄ ነው የጠየቀው እዚህ ላይ ማርኬት ውስጥ ራስህን you just find yourself አሁን እንዳልኩህ ብዙ ቦታ አሁን you'll find out I don't know how many years experience እንዳላችሁ ትላልቅ ኮርፖሬሽን ስትሰሩ you will be spotted ይሄ ፕሮብሌም ሶልቭ የሚያደርገው ይሄ ነው ክላይንት ኮንፍሊክቶችን ሃንድል የሚያደርገው እሱ ነው ፐርሰናሊቲህን ማተር ያደርጋል እኔ ፐርሰናሊቲ ግጭት የለበትም ብዙ ጊዜ I'll tell you a little bit about how to preempt some of the forthcoming problems እና ግን እንዳልከው ስለ ዲቢኤችን እንዴት እንዳቋቋምኩ ልንገርህ እንደነገርኩ መጀመሪያ እንደ ፍራንክ ሎይድ ራይት ሰሊቫን ጋር ሲሰራ ታውቁት እንደሆነ ታሪኩን ሉዊስ ሰሊቫን ጋር ይሰራ ነበር የተደበቀ ሙንላይት ይሰራል ማታ ማታ የሰው ሮም አዲሽን ይሰራ ነበር በኋላ አለቀየው ሲያውቅ አባረረው you know the story right እኔ እናንተ ይዤ እሄዳለሁ ኦክዋርክ የእሱን ታሪክ በጣም ደስ ይለኛል እኔም ጆይን አደርጋቸዋለሁ እንደዛ ከሆነ እንጋብዝሃለን ምንድን ነው አይስቱ ሰዎች ይጠይቁኛል ይህን ስራ ይሉኛል ቸርቾች በተለይ ዋሽንግተን ዲሲ አንዱ ትልቁ ክላይንት የሱ ነበረ ማርያም ቸርች ድሮ ብርቅ ነበር አርኪቴክትም የለ አሁን ይኖር አይኖር አላውቅም እኔ ላይሰንስ የሆንኩት 1995 ግድም ነው መጀመሪያ ዊስኮንሲን ነው ላይሰንስ የሆንኩት ከዛ ሬሲፕሮሲቲ አምጥቼ ማነው ዋሽንግተን ማነው ኢሊኖይ ሆንኩኝ I'll tell you let me tell you a little bit about it ስለ ላይሰንሲንግ because it's very important ብዙ ልጆች ለእኛም ያስፈልገናል ምክንያቱም እኔ አሁን የተማርኩት እንዳልኩ ኢትዮጵያን የተማርኩት ዴንማርክ ተምሬያለሁ non related to architecture mostly ግን እዚህ ሀገር መጣውና ዊስኮንሲን ስትፈተን ስቴት ኦፍ ዊስኮንሲን የአር ኤግዛም ያለ ብዙ ክራይቴሪያ ፈተናውን መፈተን ትችላለህ ማለፍ ትችላለህ አለፍኩት I'm licensed in Wisconsin when I came to Illinois no አሉኝ reciprocity አንሰጥህም አሉኝ ለምን ስል you have to have NCARB registration ያስፈልግሃል little did I know that going there was another hurdle ከዛ NCARB ሲሄድ አንተማ ክሬዴንሻልህን ኢቫሉዌት የሚያደርግ ኤጀንሲ ጋር ልከን የተማርከውን ዘግዝከን ማወቅ አለብን አሉ ስልክላቸው እኔ የተማርኩት 4 ዓመት ከ6 ወር ግድም ነው ኢትዮጵያ ፈርስት ዲግሪን ያገኘሁት ኖ ይሄ ፕሮፌሽናል ዲግሪ አይደለም አሉኝ እሺ ክሬዴንሻልን ኢቫሉዌት አድርገን 22 ክሬዲት አወር ይቀረዋል አሉኝ ፕሮፌሽናል ዲግሪ ለመባል ኦኬ ምን ላድርግ አልኩት ሰውየውን አይ ብትፈልግ ኮሌጅ ግባና አሟላ if you can አለኝ ክሌፕ የሚባል ኤግዛም አለ አብዛኛው የጎደለህ የሊበራል አርት እና ሊበራል ሳይንስ ክላስ ነው ሁለተኛው አድቫንስድ ዲዛይን ነው ሶስተኛው HVAC አልተማርኩም እኔ ሲለኝ ኦኬ አልኩት ክሌፕ መጀመሪያ let me get that out of the way ወደ 14 ክሬዲት አወር የሚፈጀው 14 15 I went back to the ክሮቸን ብሬንታኖ ነው የሚባለው ያኔ ወይንም አሁን ምንድነው መጽሐፍ ስቶር መጽሐፍ መሸጫው ምንድነው አሁን ታወቀው anyway ሄድኩና የክሌፕ ስተዲ ማቴሪያሎችን ገዛሁኝ essentially የአሜሪካን ሂስትሪ human science ምናምን ነው in about 2 months የ14 ክሬዲት አወር ያህል የሚሸፍኑትን maybe 3 months question and answers አጠናሁና
ተፈተንኩት out of the way. Okay, American history አሁን ለምሳሌ የዋሽንግተን anyway ማአት ታሪኮች አሉ። አሜሪካን ሂስትሪ very interesting አለፍኩት። አሁን ለነዚህ ለሌሎቹ advanced design እና ሜካኒካል I have to go to IIT Illinois Institute of Technology የነ ሜስ ቫንደሮ ነው። እዛ ስገባ አይ አንተ ፉል ታይም የማስተርስ ፕሮግራም ካልገባህ አንሰጥህም ኮርሱን እንጂ ኮንሰነን አለ። ኦኬ ገባሁኝ እና I took the core courses እንዳልኩ credential evaluator ሳይት ያደረጋቸው advanced design 6 credit hour ቢፈጅ ነው, which is very unusual. usually 4 credit 5 credit ነው capstone project አይደለም እናንተም ግን 6 hour ነው አለኝ። እሺ አልኩት። አንድ ጀርመናዊ ነው ፒተር ይባላል። ሳይን አፕ አረብ ክላስ ውስጥ ገና ሲጀመር I drafted the program of the design. ሄድኩና አነጋገርኩት። እንዴ የማ you have done already due diligence ሰርተሃል፣ ቦታው ስኮኪ ነው፣ ሳይቱን ሁሉ መርጫለሁ፣ ይሄ ነው አልኩት። እኔ ኦልሬዲ መስራት እኮ ጀምሬያለሁ ዩናይትድ ስቴትስ ውስጥ 3-4 ዓመት ሰርቻለሁ ሲለኝ ኦኬ እሺ ዲዛይን ልጀምር አልኩትና ዲዛይን ጀምሬ አካዳሚክ ሴሚስተሩ እንደጀመረ አይ ቲንክ በሁለተኛ ወር ሄድኩና አሳየሁት። ሳሳየው ይሄማ ጨርሰዋል አለኝ። ኦኬ አልኩኝ። በደንብ ቅድም እንዳልኩ ድራፍቲንግ ስኪላችን እኛ ድሮይንግ ቦርድ ላይ ነው ጥርቅ አድርገን ነው የምንሰራው፣ ኮምፒውተር የለም። ሰራሁና እንግዳው ሴሚስተሩ እስኪያልቅ ምን ላድርግ ስለው አይ ሴሚስተሩ ሲያልቅ በደንብ ይሄንን ሬንደሪንግ ስራና ለፕሬዘንቴሽን ታቀርበዋለህ አለኝ። እንግዳው አልኩኝ I'll build a model for you አልኩት። ሞዴል የክረሰንት ቦርድ ሞዴል አለ አይደል? I went back bought the gadgets። ድሮ መሰራ ነበር ሞዴል፣ በተለይ ቸርች ስንሰራ ብዙ ሞዴሎች ሰራለሁ። I love model making። አሁን እናንተ 3D አምጥታችሁ ዋጋ ሳጣችሁ እንጂ እና ሞዴሏን ቆንጆ አድርጌ ሰራሁና ይዤ ስሄድ ሴሚስተሩ ከማለቁ በፊት he looked at it. He didn't ask me anything. Can we display this model for the coming students that are going to be visiting the school? እኔ እኮ ግሬድ ይሰጠኛል ብዬ ነው። ኦኬ በደስታ አልኩት፣ ሰጠሁት። he gave me A እና 6 ክሬዲቱን out of the way. I'm intentionally dragging this story so that your audience will learn the resilience and the በጣም አስፈላጊ ስቶሪ ነው። never give up። በተለይ ዊሉ ካለህ you have to really do it and then you'll be surprised ከዛ ያለው ሪዋርድ ኢንተረስቲንግ ነው። እና if there is a will there is a way አሚሉ there is a way፣ ግን ወይም ብቻ ሳይሆን you have to put the effort እና excitement ያስፈልጋል። አሁን ስለ ላይሰንሲንግ ውስጥ ታነሳ፣ አሁን እኔም ጀምሬው ነበረ ላይሰንሲንጉን። እንዳልከውም ኢንካር ሬጅስተር ማድረግ አለብህ። የኔም እንዳልተው ፎሬን ኤዱኬሽን ስለሆነ እሱን ኢቫሉዌት ማስደረግ አለብህ እና የራሱ ደግሞ ለአርኪቴክቶች የሆነ ዴዲኬትድ ይሆናል EES የሚባል በዛ ስር ነው ማስደረግ ያለብህ። which is expensive አይደል? አሁን ላይ ራሱ expensive ነው። ግን what's expensive? I mean አንድ መኪና አትገዛም፣ ይቆያል። ወይም ለመጀመሪያ ያህል ትንሽ ቻሌንጆች አሉት፣ ግን እሱን አልፈ ራሱ እሱን ኢቫሉዌት አስደረግ። አሁን already in the process of evaluating my education qualification ከዛ ኤግዛም ስተዲ ማድረግ ጀምር ያለው ኤክስፒ አወርስ ደግሞ ሬጅስተር ማድረግ አለብህ በሱፐርቫይዘር እሱ። so it's going to take like 2-3 years ከአሁን በኋላ ግን it's worth it አይደለ? እንግዲህ no question about it። 2-3 years አይፈጅብህም። አንድ አመት ትዳር አለ፣ ልጆች ትዳር ካለ ሜቢ አይ ገና ነው ገና ምን ትሰራለህ? I'll talk to you if you want in another conversation። ግን ደስ ይለኛል በጣም። ግን አሉ ልጆች 1-3 ልጆች አሉ አሁን የሚደውሉኝ በየጊዜው እና ሹ ማድረግ የሚሉትን ታስክ ነው የምሰጣቸው። መጀመሪያ ይሄን አድርግ፣ ከዛ call me after you did this። ያን ካላረክ don't call me እለዋለሁ። ምክንያቱም you got to do unavoidable የሆኑ ስቴፖች አሉ። you got to do that። ትንሽ ጊዜ ሰጥተህ ማንበብ እኮ ነው። የማንበብና
the right አሁን ደግሞ ምን ዌብሳይቱ ሁሉ ሪሶርስፉል ነው ምን ከፈለክ አንድ ነው ልጅ ብዙ ነገር ይገኛል ኤኒዌይ እና እነሱ አይነት እንትኖች ኢምፖርታንት ናቸው ከዛ ኢሊኖይ ላይሰንስ አገኘሁኝ ብዙ አመት ኢሊኖይ ነው የሰራው ቺካጎ I'm still working for other people ግን still እንትንህንም ፔይ ስኬልህን ያሻሽለዋል ታይትልህን ያሻሽለዋል ሬጂስተር ስትሆን ምክንያቱም ፕሮፖዛል ሲቀርብ you'll see እናንተ ሶሊሲት ስታደርጉ ፕሮጀክት it's really a package of the qualified people they are selling ያንተ ኤክስፒሪየንስ ያንተ ታይትል ነው እንጂ ኮሞዲቲ እኮ ሌላ የለውም የእናንተ ካምፓኒ ትላልቁ ካምፓኒ ኮሞዲቲው really the manpower the resources the brain of the people that they have ነው የሚሸጡት እና ያንን ኮምፓይል ሲያደርጉ if I'm an evaluator of interview ማርክ ሆነ ገለጥ አድርጌ ይሄ ሰውዬ ማን አለው የ20 ዓመት ኤክስፒሪየንስ እከል ያለው ላይሰንስድ ነው እዚህ ቦታ ሰርቷል that's what you do እና that is a $1 million asset ነው ማለት ነው እና even if you are working for somebody make sure your value is really clearly articulated እና ሂድን ብትባል ከዛ ቦታ the other guy is really looking at your credential አሁንም ሌላ ማንም እንትና እና it's very important I want to emphasize on that one ምክንያቱም ብዙ ሰዎች ይነግሩኝ ነበር አንተ አርክቴክት ከሆንክ ታለንት ነው የሚሸጠው ላይሰንስን ባታገኝ እውቀት no absolutely no your title matters በተለይ as a foreigner እንደኔና ለእናንተ እግርህን ለማስገባት you got to have that credential yeah those extensions that you put after your name እሱ ሬዚዩም ልክ ነው ይረዳል እና not only that ደግሞ verifiable መሆን አለበት አንተ እንዳልኩ ማነው ስራህም ላይ ትታወቃለህ አሁን እኔ የመጀመሪያውን 20 ዓመት ለሰዎች ነው የሰራሁት እንዳልኩ እንደናንተ ኮርፖሬሽኖች ግን the last 18 years ለራሴ ነው የምሰራው እሱም ራሱን የቻለ ቻሌንጅ አለው ራሱን የቻለ ምንድነው ቪዚቢሊቲ ይጠይቃል I have never advertised by the way when I do my private practice everything comes through word of mouth what you did the previous experience is your ምንድነው ስሙ your passport to the next one እና እሱ ኢምፖርታንት ነው እንዳልኩ ከዛ በኋላ እንግዲህ ከ20 ዓመት ከሰራው በኋላ ለነዚህ ሰዎች እንዳልኩ አየሁት ለካ እኔ የምችላለው የሚለው attitude very important ነው equipped ሆናል ለመጀመሪያ ከዛ በኋላ you find yourself that you are very as good as the white man next to you ስለ እንትኑም እንገባለን በኋላ ስለ አንዳንድ ቤኔፊቶች ስለ ማይኖሪቲ ቢዝነስ እናወራለን ካስፈለገ yeah we have time okay it's okay ስለዚህ አሁን የራሴን ፕራክቲስ ከጀመርኩኝ በኋላ it was a struggle I'm not going to tell you አንዳንድ ጊዜ ሰርተህ መጀመሪያ ስራውን ማግኘቱ ራሱን የቻለ ኤክሰርሳይዝ ነው ስራውን ኮምፕሊት ማድረጉ ራሱን የቻለ ኤክሰርሳይዝ ነው ሶስተኛው ደግሞ መከፈሉ ወይንም ጥሩ ፊ ፕሮፖዝ ማድረግ መቻል አለበት sometimes በእኛ ጊዜ it was very tough ጥሩ ፐርሰንቴጅ ያለው ፊ ማግኘትም አስቸጋሪ ነው እና እሱን መታገል ያስፈልጋል እግዚአብሔር የሚርዳህ ሞገስ የሚሰጥ እግዚአብሔር ነው እሱን ደግሞ እንዳትረሳው that's no it boils down to ትዝ ይለኛል ድሮ ለሰዎች ቤት ለሰራ ዲዛይን ወይ ሩም አዲሽን ወይ ጋራጅ አዲሽን ወይ ቤድሩም አዲሽን ነው ቀጠሮ usually after work 5:30 ግድም ባልና ሚስት ይጋብዙኝና ሄድና ቤቱን ሳይ you make sure they are in the same page or you kind of make sure እነሱ የሚስማማቸውን ነገር ማቅረብ መቻል እንደምትችል ማዘጋጀት አለበት አንደኛው ካኮረፈ አለቀልህ you're wasting your time yeah
ታንክ ዩ ቬሪ ሁለቱንም ማች ማስማማት አለብህ። ታንክ ዩ ቬሪ ማች ብለው አይጠሩ። ስለዚህ እሱም ስኪል ያስፈልጋል። ሁለተኛው እንዳልከው የመስራቶች አይ ዶንት ሃቭ ፕሮብሌም። ጥሩ ስራ እንደምትሰሩ ምንም ጥያቄ የለኝም። እሰራለሁ ካልክ ትሰራለህ። that's very important። አንድ ሰውዬ ሲቀጥረኝ ትዝ ይለኛል። ሬዚሜን ጽፌ ሰጠሁትና this is ጄኮብ ስቀጠር ነው። ሬዚሜን እንደዚህ አየና እኔ የጠየቅኩት ወደ 80 ሺህ ብር ነው፣ እዛ 85 ሺህ ብር ነው ሳሪ የጠበቅኩት። እንዲያያየና if you are who you mentioned in the paper አለ I will give you another $23,000 አለ። this is very interesting። oh wow እውነትም እኔ የጻፍኩት really who I am, what I have done, every stone I turned ነው ሜንሽን ያደረኩት ሬዚዩሜ ላይ። ምክንያቱም ትምህርት ቤቶች ነበር የሚሰሩት በብዛት እና እንደሱ አይነት ኢምፖርታንት ኤክስፒሪየንስ እና ቴስቲሞኒ ያስፈልግሃል ማለት ነው። እና ስለዚህ the business I started in architecture እንዳልኳቸው ፕራይቬት ሴክተሩ ታፍ ነው። በኋላ I have to go back to work for big corporation እንደገና because they saw ምንድነው ስሙ they saw የኔን credential አይተው they want to hire me so that I work with like for instance Chicago Public School ብዙ ስራ ያሱ ነው። አሁን ሚክስ አርጉ ይባላሉ ትላልቅ ካምፓኒዎች። ትልቁ ነገር ምንድነው ሚክስ ታረግ ኖሌጀብል ሰው ማግኘቱ ላይ ነው የሚቸግራቸውና ያ እንደው ዝም ብሎ የሚመጣ አለ ላይሰንስም ይዞ ጥሩ ኤክስፒሪየንስ የሌለው ሰው ሊመጣ ይችላል። እና they kind of vet me out እና they ለመኑኝ ናና ግባ ምናምን አሉኝ። የራሴን ኦፊስ ትቼ እንደገና ገባው። this is 2007 2008 ነው። ኦኬ ገባሁና what I learned is አሁንም you have to have your eyes wide open. I became what's called managing architect ብለው ቀጠሩኝ። ምን ማለት መሰለህ managing architect ማለት you put together the program of the school that's going to be renovated, you throw a budget on it, you kind of schematic design 30% ያህል ትሰራና now you call outside firms, architect of record ይባላሉ። እነሱን ተጋበዝና ይሄንን ላያቢሊቲ ወስዳችሁ ስሩ ትላለህ። it could be $1 million ፕሮጀክት ይሆናል፣ የ2 ሚሊዮን፣ የ5 ሚሊዮን። I have the first hand of what they are being paid for the work I have done። እንዳልኩ ስኬማቲክ ዲዛይን እኔ ከሰራሁት ስራውን ፕሮጀክቱን አውቀዋለሁ እና 2 ዓመት እንደዛ ሰራሁ። አሁን it kind of አሁንም እኔ ማድረግ የምችለውን ለምንድነው እነዛ 8% 10% ፊኮ ነው የሚያገኙት ለ500 ሺህ ለ1 ሚሊዮን ብር ኮንስትራክሽን ኮስት and then I'm going to make it mine አልኩኝ። how do you do that? you go backwards now you have to have what's called የሲቲ ሰርቲፊኬሽኖች አሉ። ማይኖሪቲ ቢዝነስ ስታተስ ማቋቋም አለብህ። ኮርፖሬሽንህን you have to refine it to suit into the likings of this agencies that they will give you chance እና ሶስተኛው ነገር ኢንሹራንስ መግዛት አለብህ። ትንሽ ጫና ላያቢሊቲ ኢንሹራንስ ብዙ ሌሎችም አሉ። ላያቢሊቲ ኢንሹራንስ አንዱ ነው። ወርክማን ኮምፕ ትገዛለህ፣ ከቨሬጅ አምብሬላ ምናምን ይባሉ ሁሉ አለው። ኤኒዌይ አሁን now I started knocking at doors. You know what I'm told? No, አንተ ብቻህን ነህ ሲሉኝ what I did is I listed down the good firms in Chicago. I started calling them. Let's make partnership. I'll take the lead. የእናንተ ሪሶርስ ፈልገዋለሁ እንስራ አልኩኝ። Some of them አመነቱ፣ some of them were excited. ቤክ ወደፊት አሳይሃለሁ አንዳንድ ፈርም የሄድኩበትን ዳውንታውን ወክ እያረግኩኝ እነ ዳንኤል ኮፊ ሲርስ ታወር ላይ ያሉ ገና ስትገባ ሪሰፕሽኒስቱ የሚመልስህ ቦታ
ነው የገባው እና you have to have that audacity of I can do it እና አንድ ሁለት ፈርሞች ግን they received me አንደኛው ኮርድጋን ክላርክ ነው አሁን እነሱንም አስተዋውቃለሁ ወደፊት አሁን ወዳጆቼ ናቸው እና እንዴ እኛ ሞክረን ያቃተንን እንዴት ነው እኔ ሰዎች አውቃለሁ አልኩኝ ስልክ እኮ አይነሱልም ስንደውል don't call I will drag you into the hallway አልኩት ሁለቱንም ፓርትነሮች አለቆቹን እጃቸውን ይዤ 17th ፍሎር ላይ ምክንያቱም ሰዎችን ብዙ አውቃቸዋለሁ ወክ እያደረግን ወዲያ ወዲህ ስንል ዋናውን ፕሮጀክት የሚሰጠውን ሰውዬ ካናዲያዊ ነው I caught him hey how you doing ብዬ you have 5 minutes አልኩ okay come on ይላልና ገባን ቢሮ ይሄ ስልክ የማይመልሰው ሰውዬ ቢሮ አስገባን good thing እነሱ ሁለቱ ፈረንጆች ናቸው አንደኛው ባይክ ራይደር ነው ሌክሾር ላይ ባይክ እንዴት እንደሚጋልብ ምናምን ማውራት ጀመሩ these are white people I'm reconciling oh wow yeah interesting on the spot አንድ ትምህርት ሪሞዴል እንድናረግ ሰጡን ኦኬ oh wow right there ምን እንዳለ ታውቃለህ ጆን ክላርክ ይባላል ሰውየው ደመቀ you are the greatest you will take 51% of the fee አለኝ wow ከዛ we did that we knocked it out ሰራ ነው በኋላ አሁን they have the big volume of work አላቸው እነሱ እኔ ትንሽ ፈርም ነኝ አሁን ግን big volume ሁሉ ጊዜ they will never turn me down የምፈልጋቸውን ነገሮች አሁንም ያደርጉልኛል አሁን ለምሳሌ ሪሶርስ ከነሱ ብዙ ጊዜ ወስዳለሁ እንትኖች አሏቸው MEP ዊንግም አላቸው እዛ ሰራቸዋለሁ እና ምንድነው አሁን ማወራለህ never underestimate your capacity to sway the big guys ምክንያቱም ሲንሲየርነትህን ካወቁ ሰዎች ፍራንክ ነው ታመጣላቸው አይደለም they will put you under their wing እና they will እና አንድ እሱ ነው ሁለተኛው ሌላ ታሪክ ልንገራችሁ very interesting ነገር ኤልጅን የሚባል ከተማ ውስጥ ነበር ቢሮዬ እና ሰራለው እንዳልኩ በቃ ኢንዲፔንደንት ሆኜ ብዙ አመት ማን ነው ፕራክቲስ አደርጋለሁ ግን አንድ ቀን መሄደው ቸርችም እዛው ሴንት ቻርልስ የሚባል ከተማ ውስጥ ትልቅ ቸርች አለ እስቲስ 2009 ግድም ነው 2009 I remember ምን ይሉኛል ቸርቹ ደመቀ ባክህን ሴራሊዮን ሚሽን ትሪፕ አለ ብሪፍ የሆነ ታይም ካለ እንሄድ ይሉኛል these are my friends from both churches Jim lawallo one senior pastor don't you know I came from Africa how can you send me to Africa saaka no I want you to go አለኝ ለምን ስለው really ያንተን ፕሬዘንስ እንፈልገዋለን እና 11 ሆነን ሄድ ነው ሄድን ሴራሊዮን is not an easy country ስትሄድ ሊንጊ አይላንድ ላይ ታርፍና በፌሪ ቦት በከርካሳ ፌሪ ቦት ነው ወደ ፍሪታውን የምትሄደው ብቻ ሃርድሺፕን ተው አላወራልህም እሱን እና I went there ግን what I saw was ከሚሽን ትሪፑ ይበልጥ ኦብዘርቭ ያደረኩት ነገር ምንድነው they made me visit their schools clinics እና በጣም ከኢትዮጵያ የባሰ ነው imagine እኔ ሃይ ስኩል የጨረስኩት እንደ የዛሬ almost 50 አመት በለው እና ያኔ የነበረን ፋሲሊቲ በጣም ይገርማል ቴስት ቲዩብ ነበረን ማይክሮስኮፕ እንሰራበት ነበር ይሄ በቃ ፍራክሽናል ዲስቲሌሽን ሁሉ እንሰራለን ትዝ ይላችሁ እንደሆነ እና አልኩኝ መሐመድ አልኩት መሐመድ ነው ክርስቲያን ነው ግን መሐመድ how do you teach the kids for high school living exams በኢማጂኔሽን አለ እጅ ጽፈቱ ቆንጆ ነው ብላክቦርድ ላይ ይሄ ኬሚስትሪ ፎርሙላውን ድብን አድርጎ ጽፎታል ቴስት ቲዩብንም ድሮ አድርጎታል ይሄ በንሰን በርነሩን ምኑን ሁሉ አድርጎ ያስተምራል እና በጣም ተነካሁኝ እና እኔ ሚሽነሪ መሆን የሰባኪ ችሎታ ስለሌለኝ እግዚአብሔር የጠራኝ ለዚህ አይነት ነገር ብዬ what I did is I asked them ምን ሄዳችሁ ምንድነው አልኳቸው በቃ ኤጁኬሽን ማቴሪያል ምንትስዮ ኦኬ አልኩኝ ተመልሼ መጣሁኝ ቺካጎ ማነው ሴንት ቻርልስ ከተማው
ከዛ I reported to the ስም አልኳቸው እናንተ ስብከቱን ስበኩ እኔ ግን የተጠራሁት these people are needy ልክ እንደኔ ሃይ ስኩል ሆኜ ድሮ መጽሐፍ እንደብቅ ነበር የፈተና ሰሞን ላይብራሪ ውስጥ ሬፈረንስ መጽሐፍ ለማጥናት ኦኬ ኮርስ የላቸውም we have to do this ስል ያ ሰውዬ ቅድም ያልኩህ እንድትሄድ ፈልጋለህ ያ ሰው ለካ እውነትም ዲቫይን ኢንተርቬንሽን በለው እሱን ለካ ያየው ነገር አለ እኔ እነሱ ሌሎቹ ፈረንጆቹ ማያዩትን እኔ እንደማይ ስለገባው ይመስለኛል እና ኦኬ ፋስት ፎርወርድ let me tell you አንድ ኮንቴነር ሙሉ 40 feet long ጉዲስ መጽሐፍ የሳይንስ ላብቃ you name it ኮምፒውተር ምን ፓኬጅ እንዳደረግ they gave me the leadership ደመቀ ቴክ ቻንስ አሉኝ እና እንደምትፈል ከዛ ሰዎችን ፈረንጆች ጎበዞች ናቸው when it ask them ሰበሰብን ሞላ ነው እኮ መጀመሪያ እዚህ ሚኔሶታ አንድ ቦክስ ፎር አፍሪካ የሚባል ድርጅት አለ እዛ ሄድኩና 43000 ቮሊዩም መጽሐፍ እንድትሰሩኝ ያልኳቸው ፕሮፖርሽኑን ሰጥቷቸው የኮሌጅ ሃይ ስኩል እና የኤሌመንታሪ ስኩል መጽሐፎች በደንብ ቬት አድርጌ ቼክ አድርጌ ሄጄ የዚህ አይነት ነው ፓክ የምታደርገው ፓክ አደረኩኝ ወደ $13,000 ነው የከፈልነው ለሺፕሜንት ብቻ I did that was a success story አሁን በኋላ አርኪቴክት መሆኔን ሲያውቁ ነው እባክህ ደግሞ ትሬኒንግ ሴንተር ስራለን አሉኝ እነዚህ የሰራሊዮን ሰዎች የሰራሊዮን ሚኒስትሪ እንለዋለን ትሬኒንግ ሴንተሩ ዶርሚተሪ ካፌቴሪያ ኦዲቶሪየም እና አድሚን ቢልዲንግ እና ክላስሩም ያለው ወደ 72,000 ስኩዌር ፉት ነው ተሰሩታላችሁ do you have the resources እግዚአብሔር ያውቃል አንተ ብቻ ሰራለን አሉኝ ዲዛይኑን ግጥም አድርጌ ሰራሁት ቬሪ ናይስ ዲዛይን ነው ተሰራ ሄደ it took some many years ተሰራ አሁን በቀደም እንደውም አሁን ጋብዘውኛል ዲሴምበር ላይ ናና ኢናጉሬሽን ላይ ተገኝለን I don't think I can count on ኢትዮጵያ ነው የምሰራው እንጂ ሌላ ቦታ አልሰራም አልኳቸው ተቀላል ግን let me tell you one thing the whole story I told about ይሄንን ሳደርግ ኤልጂን ቢሮዬ ውስጥ ቁጭ ብዬ አንድ ሰውዬ ይመጣል ያ ሰውዬ ሼልስ ማክነት ኮንስትራክሽን ካምፓኒ የሚባል ኦነር ነው እሱም እኔ ከሄድኩ በኋላ ሴራሊዮን የለጠፍኩትን ሬንደሪንግ ግድግዳቸው ላይ ለጥፈውታል እዛ ክላስ ማን ነው ስሙ ያይና ሳይ አድራሻው ኤልጂን ኢሊኖይ ዲቤች እንዳሶሲየት ስልኬን ያነሳና he showed up in my office እሱም የቸርች አባል ነው እዛ የሚገርምህ he's so humble he's a millionaire I know that ግን በጣም ስላረከው ነገር ብሎ እኔ ሊያመሰግነኝ ኦኬ እኔ ምን አፍሪካዊ ግዴታዬ ነው I don't have any altruistic የሆነ ነገር መስራት እወዳለሁ ምናምን አልኩት እና ምን እንስራ አለኝ ምን እንተጋገዝ ኮንትራክተር ነኝ የሆነ ደዛት እኔ የቺካጎን ማርኬት አውቀዋለሁ ብዙ የሲቲ ኦፍ ቺካጎ የስቴት ኦፍ ኢሊኖይ እና የኩክ ካውንቲ ኤጀንሲዎች አውቃቸዋለሁ ሌትስ ሜክ አ ኮንስትራክሽን ካምፓኒ ጆይንትሊ አልኩት እሺ አለኝ ኢንዳይሬክት የሆነውን እሺ ሲለኝ አሁን we have to restructure it I have to be 51% owner of the firm the company ግን ሪሶርሱ የሱ ኮንስትራክሽን ሌበሮች ካርፔንተሮች እናመጣቸዋለን on project by project basis የኔ ስራ ምንድነው ማርኬት ማድረግ አድቨርታይዝመንት ሲወጣ ለቅሞ ፕሮፖዛል ማቅረብ ያው ቢድ ለማድረግ ብዙ ኤክሰርሳይዝ ያስፈልገዋል line up your subcontractors and get their pricing you put your pricing you dedicated የሆነ ፕሮጀክት ማኔጀር እና ሱፐርኢንቴንዳንት ያስፈልግ all that headache እነሱ ናቸው የሚያደርጉት የኔ ስራ ያንን ማድረግ ነውና እንግዲህ የማወራላችሁ ነው ዳይሬክት የሆኑ ኢምፓክትፉል የሆኑ አውትካሞች እንዴት እንዳይመጡ አንደርስታንድ ልታደርጉ it was working very well ግን የዩኒየን ኢንቨስተር ነው የቺካጎ ማርኬት ኮንስትራክሽን አይታችሁት ነው ዩኒየን ኢንቨስት ማለት
የኔ ብርሃኑ ኮንስትራክሽን ብለን ካርባውት ያደረግነው joint venture, it has to be a union signatory, it has to carry a huge bonding capacity ያስፈልገዋል. You got to feed it a lot of projects to stay in business. እና it became ደግሞ ራውነር የሚባል አንድ ገቨርነር መጣና በጀት ዴፊሲት ስላለ አይሰራም ብሎ ዘጋው። it became a struggle anyway እና ብዙ ሰርተናል። ፕሪዝኖች ሰርተናል፣ ኮንስትራክሽን ዋይ ሆስፒታሎች፣ እዚህ ሸርማን ሆስፒታል፣ የአርሚ ምንድነው ሳልቬሽን አርሚ እዛ ዌብሳይት ላይ ለጥፌዋለሁ። I'm not as active in that one now, ግን I'm back into architecture full-fledged. እና ሰዎች some of the thing you do ይመለከታሉ when they see that you are capable, there's no reason they say no ማለት ነው። ስለዚህ if you want to pursue an office or a construction activity, make sure you have a right influence የሚያደርጉ ሰዎች ወይንም ሪሶርስ የሚሆኑ ሰዎችን ማየት መቻል ያስፈልጋል ማለት ነው። ሁለቱም ቅድም to your point ቅድም you have to be prepared whether opportunity ኖረ አልኖረ when you're prepared like skill wise ሊሆን ይችላል ኔትወርኪንግም ሊሆን ይችላል አይደል? I think አንተ የሰራሃቸው ስራዎች በመንገድህ ያጋጠሙ ፕሮጀክቶች is through your networking and word of mouth አይደለ? እና those are the important ነገሮች እንደዛ ናቸው። competing in the market. okay, competing ያልከው how they compete ነው አይደለም? አንደኛው እዚህ ላይ ኩዌሽነሩን እያየው ነው የማወራው። ኮምፒት ማድረግ ትልቁ ነገር ኮምፒቲሽንም አለ። I don't do a lot of glamorous ፕሮጀክቶች አይደለም የምሰራው። እንዳልከው አሁን ኮምፒት አድርገህ ብዙ ፍራንክ አውጥተህ ተዘጋጅተህ ብሸነፍም ባልሸነፍም አሸንፋለሁ የምትለው ነገር ውስጥ አልገባም። my sweet spot የቢዝነሴ ምንድን ነው? right now አሁን ለምሳሌ ብዙ የምሰራው through people እንዳልኩ ኮንሰልታንቶችም ይሁኑ ኮንትራክተሮችም የሚያውቁኝ they have no problem working with me እና what I do is ለምሳሌ አሁን የምሰራው ትልቁ ብዙ ስራዬ ቺካጎ ፐብሊክ ስኩል ነው። ምንድነው የማደርገው? really classroom remodeling, science lab, media center, ጂምኔዚየሞች upgrade to the state of the art, to the contemporary design criteria እና code compliance ማምጣት ነው, which is a nice work. I have no problem. Once in a while እንደዚሁ ground up የሚሆኑ ዲዛይን ስራዎችን እሰራለሁ። ግን you don't small firm ሆነ the best money making business is ቶሎ ሬቨኑ ማምጣት የሚችሉ ስራዎችን መስራት ነው። እንግዲህ እንደናንተ ሜቢ ጊፍትድ አርክቴክቶች ትሆኑ ይችላሉ። I'm not trying to discourage you, go for it. if design competition ካለ pursue it. ግን in our business በተለይ ትዳርና ልጆች ሲኖርህ you got to bring that W2 that check every month, every 2 weeks, right? Yeah. ቤተሰብ ያቆርጣል። ባላንስ ማድረግ ያስፈልጋል አይደል? very important. ደግሞ አርክቴክት አስቸጋሪ ነው እሱን ባላንስ ለማድረግ እና ሌላው እንግዲህ ሰበከኝ እንዳትብል መጀመሪያ እግዚአብሔርን አስቀድም፣ ሌላው ይከተላል። that's my motto. በጣም እሱ ወሳኝ ነገር ነው እንዴ? እሱ ይሰራል። ሁሉም ነገር ሊያስፈልግ ነው። who am I Lord that you even call my name ይላል ኪንግ ዴቪድ ራሱ አይደል? ምን ማንኛ አሁን እዛ ማዶ ሰርዶለት ልጅ አድጌ እዚህ መጥቼ እንትን ላይ ልልህ አልችልም። ማን ነው I'm the best ልልህ አልችልም ማለት ነው። እና ግን circumstances I can tell you really be present, fully present mentally ሆን አንዳንድ ጉዳዮች ላይ። ሁለተኛው ነገር empower yourself with education, with information. እነሱ ናቸው እና
አሁን ልነግራችሁ የምፈልገው ሌላ especially how do you qualify into a business that the different government agencies are looking for this, you need this, or anybody any young architect really should know how to ምክንያቱም it's very crowded market ነው crowded ነው ስልህ ጥሩ ፊ የሚያገኝ ስራ ለመስራት ፕራይቬት ሴክተር ውስጥ it's very tough. I'll tell you frankly, I'm not going to tell you anything that's not true. Yeah. I've done it all. I used to do one and and እንደ ደላላ ግሩፕ ነበር ሆም አድቫይዘር የሚባል ምን ያደርጉሃል የዌብሳይት ላይ ቤት መስራት የሚፈልጉ ሰዎችን ይለቅሙና they will refer them to you fee charge ያደርጉሃል በታገኝም ባታገኝ I've done that በሱ ብዙ ሰርቻለሁ ግን very very slim የሆነ ፊ ነው የምታገኘው ምክንያቱም ማት ተወዳዳሪ ያለው as an architect comfortable life ለመኖር you got to put a lot of hours በጣም 14 ሰዓት ማስቀመጥ it's very complex. the nature of the job ደግሞ እንደዛ ነው the nature of the job architecture it's time consuming you by know its nature. Very good point because the nature of our work is not a cookie cutter አይደለም አሁን ለምሳሌ ቢል ጌትስ ብትወስደው አንድ ሶፍትዌር ይሰራል he will sell it billions of dollars አንዱ ላይ ሲሰራ ጥሩ አድርጎ ይሰራውና ከዛ በኋላ ካሽ ሬጂስተሩ መምታት ብቻ ነው it just makes money artist እና architect ግን always you put yourself in it every little thing you do which is very bad every በተለይ የኛ ችግር ምንድነው የኛ architect really you want to put your own mark it doesn't bring money. I'll tell you why. Because you have 8 hours only. You better efficiently use that 8 hours to generate money, hourly rate money. ሌላው hourly rate ውስጥ የማይገባውን ነገር make sure you make a template አሁን እኔ የምሰራው room additionም ኦፊስም ምንም ስሰራ I got really a template of like toilet arrangements, door types, and you name them. ከኮዱ ጋር comply የሚያደርግ I've never reinvent anything unless they pay me. ለምሳሌ decorative door ስራ custom unless I charge it I will never go that route because it doesn't pay. Nobody sees a value in it. ወይም ያስቀመጥከውን ሰዓት አያውቁትም። ስለዚህ those are through the years you develop your own money making business እና እሱ ኢምፖርታንት ነው ማወቅ ማለት ነው። እዚህ ላይ ሁለት ነገሮችን ላንሳና ሜቢ አቤኔዘር you can ask the next question ከአርኪቴክቸር እና ቴክኖሎጂ ጋር ተያይዞ ያለውን the nature of architecture by itself. I was having this interesting conversation ከአንድ ጓደኛዬ ጋር እና the one reason your architecture business አንደኛ ሀብታም የማትሆንበት reason except you start your own practice and have your own studio ወይም ደግሞ be a developer ያኛው አንድ ኦፕሽን ነው like as an architect ልትወስድ የምትችላቸው route like if you are into making money ይሄ ቢዝነስ ከሌላ ቢዝነስ የሚለይበት like in this market especially ደግሞ in the capitalist market ሆልሴል ነው በብዛው ብዙ ነገር like ሰርቪስ የምትሸጥ ከሆነ ፕሮዳክት የምትሸጥ ከሆነ let's take on አንድ ፕሮዳክት ብንወስድ if you develop one product you can sell that product ምናልባት your capex ወይም ደግሞ capital expenditure የሚሆነው የሚኖርብህ is in the process of developing that product, marketing it, and then when it goes into sales, you can sell it like in millions on the same product. Like whether it America ይሁን ሌላ ኮንቲኔንት ላይ ይሁን ምናምን architecture ግን every project is a prototype. Custom made ነው አንዴ ነው የምትሰራው custom made exactly. አንዴ የምትሰራው ከዛ በኋላ አንዴ ነው የምትሸጠው ድጋሚ አትሸጠው. So you can imagine ምን ያህል tiring እንደሚሆንና time consuming እንደሚሆን በጣም የአርቲስቶችም የስከልፕተሮችም ጉዳይ ችግር እሱ ነው really they get married to their work and then
don't see the revenue coming with it. And now, poor ምንድነው የሚባለው? starving architect ወይ starving artist ይባላል። እዚህም ሀገር ኮመን starved musicianም አለ። አንዳንዶች when you do it just for the passion, and if you're not like focusing on the money making aspects of it, it's like a zero sum game ነው የሚባለው። ዜሮ ሰም ሌላው ደግሞ ትዳርህንም እንትን ይለዋል ያበላሸዋል። they don't remember family members እንዳንተ ፓሽኔት አሉ። they don't care about your no, that's true. you have to be there. ልጅህ ፉትቦል ሲጫወት ስፖርት አክቲቪቲ ሲኖረው ሙዚቃ you got to give that time for them and yet do your job and bring the money. እሱ ሁሉ ኢምፖርታንት ነገር ነው ማሰብ እና ብዙ ሰዎች ብዙ አርክቴክቶች ዲቮርስ ሬቱ ሃይ ነው። የአርክቴክት ታውቃለህ እንደሆነ አላውቅም። ግጡ ደግሞ እንደዚህ ስል ቶሎ ማያገቡም ዲቮርስ ሬታቸውም ደግሞ ቬሪ ሃይ ነው። እና ወይ ስቲዲ ኢንካም ያላት ሴት ያገቡና ይንገታገታሉ። እና ይሄ እንግዲህ ለአብዛኛው ነው ማወራለህ። ግን ሰክሰስፉል የሆነዋል እነ ጌንስለር። አሁን ጌንስለር ኢዝ ላይክ አ ቢግ መኒ ሜኪንግ ቬሪ ፕሮፊታብል አርክቴክቸራል ፈርም እሱ ነው። that's probably the only one. ሌሎቹ ሚሊዮነሮች አይደሉም። አሁን ሚሊዮነር አርክቴክት የለም። እንደው የተከራየ ጀልባ ሲነዳ አይተው ሚሊዮነር ያት ይመስልሃል ወይ? ሰው ጀልባ ላይ ቆሞ ፎቶግራፍ የተነሳውን ነው የምታይ። እና ይሄን ኤክሰሲቭ የሆነ እንትን የለውም። ምክንያቱም ለግዠሪ የሚኖሩ ይኖራሉ። ግን እንዳልከው ኮምቢኔሽን ኦፍ ዲዛይን ቢልድ ዴቨሎፕመንት ያላቸው አሁን እኔ ፓርትነር ያደረኳቸው ኮርድጋን ክላርክ የሚባለው ፈርም የሚገርምህ ኤቲኤምአይ የሚለውን የፕሪካስ ኮንክሪት ፋብሪካ ገዝተዋል። አውራራ ውስጥ ነው ያሉት። እና that is a money making money printing institution ነው እንትና ሲነግረኝ ጆን ኮርድጋን የሚባለው ነው ዋና ኦነር። እና ይነግሩሃል በተለይ ጥሩ ሲንሲር ሆነ ሰዎች ጋር ስታወራ they will tell you their pitfalls and their success and their challenges እንጂ አርክቴክት ነኝ ብለህ እንደው አንቱ የምትባልበት እንትን የለም። I don't think ኢትዮጵያ ውስጥ ያለ አይመስለኝም። ይኖር ይሆናል I don't know። ግን you got to be naked in front of the reality of life. ቅድም ያነሳኸውም አይ ቲንክ በጣም ኢምፖርታንት ነገር ነው። ታይማችን አጠቃቀማችን ላይ እንዳልከውም ቴምፕሌት ማዘጋጀት የሚለው ነገር ለቶይሌት ኤቭሪ ታይም እንደ አዲስ ዲዛይን ከማድረግ ኦልሬዲ ያለህን ምንም ወርዝ አያደርግም አይደል? እሱ ላይ ስፔንድ ማድረግ ታይም ፎከሳችንንም ሌላ ነገር ላይ ማድረግ እንችላለን። በጣም ኢምፖርታንት ነገር ነው እና ከአርቲስቶች ጋር ያለንም ኮምፓሪዥን አይ ቲንክ ቬሪ ኢንትረስቲንግ ፖይንት አይደል? ሁሌ ፕሮጀክት በመጣ ቁጥር ቤክም እንዳልከው አዲስ ነው። በቃ ለዛ ፕሮጀክት የሆነ ራሱን የቻለ ፕሮሰስ ነው which is long process እንደ አዲስ ነው የምትሰራው እና እሱም ትንሽ ቻሌንጅ ነው። ግን ፕሮሰሱን ኢንጆይ ለሚያደርግ ፓሽን ላለው ሰው በጣም ኢንትረስቲንግ ነገር። ከዛ በመቀጠል ትንሽ ጥያቄዎች ይቀሩናል የመጨረሻ እና መጠየቅ የምፈልገው ቅድምም ስታወራልን ነበር እና በእናንተ ጊዜ ሞር ድራፍቲንግ ሃንድ ድሮይንግ ምናምን በጣም ፖፑላር ነበር ስትማሩ ኤርሊ ፕራክቲስ ታደረጉ። አሁን ላይ ደግሞ ቴክኖሎጂ በጣም ስፔሻሊ the past 15 years በጣም እያደገ ያለበት ሁኔታ ነው ያለው እና እንዴት ኮምፔር ታደርግልናለህ ከዛሬ 15 ዓመት በፊት የነበረውን የቴክኖሎጂ አርኪቴክቸር እና ኮንስትራክሽን ኢምፓክት የሚያደርግበት መንገድ እና አሁን ላይ ያለ ነው the role of AI ንም በዛው አንተም ፕራክቲስ በምታደርግበት ከኮሊጎች ጋር ኦር ደግሞ ከፓርትነሮች ጋር በሚኖር ኢንትራክሽን ምን አይነት ሮል አለው አርኪቴክቸር እና ኮንስትራክሽን ላይ ሚላውን? ኦኬ ቬሪ ጉድ። እንግዲህ እኔ ካድ በሚባልበት ዘመን ነው ትራንዚሽን አድርጌ ፕሮዳክሽን ድሮይንግ መስራት የጀመርኩት። I'm pretty good at it I think. I'm very efficient in that. አሁን ድሜም በቢዝነሱ ላይ የቆየ ሲመጣ ግን I have resource በተጠቀማቸው ሰዎች አሉ። I set up the design motto or the construction set, give it out. And then ቆንጆ አድርገው ከኔ በፍጥነት የሚሰሩ ሰዎች አሉኝ። I use that.
ሬንደሪንግን በተመለከተ እሱንም አውትሶርስ ነው ማድረግ። I don't spend any time in rendering. ምክንያቱም remember in the whole package of design and delivery of construction document really ይሄ schematic design ምናምን 10-15% ነው of the total revenue. You really want to focus on the chunk of the money making experience exercise. ማለት ምንድነው? ፕሮጀክት ማኑዋል ማዘጋጀት፣ ኮንስትራክሽን ዶክመንት ማዘጋጀት፣ ኮድ አናሊሲሱን እና ኮድ ኢንተርፕሪቴሽኑን ፕሮፐርሊ ኢምፕሊሜንት ማድረግ because it could be a liability later on. ለምሳሌ አሁን ቅድም ላልከው ጥያቄ I'm not an AI guy, I'm not there. ግን what I have learned now in ChatGPT እና AI ለምሳሌ you pick up a site, design የምታደርግበትን you plug a few parameters to it and now it will crank out the code analysis for you. Yeah. You know, occupancy on travel distance on Yeah. construction material on ምናምኑን በደንብ ይሰራልሃል። still you have to check. እሱ ትልቅ ፓወርፉል ቱል ነው። ብዙ ጊዜ እናጠፋ ነበረ። በተለይ ላርጅ ኤሪያ ኦፍ ቢልዲንግስ ሃንድል ስታደርግ ትልቁ ስራ የፋየር ኮንቴይንሜንቱ ሴፍቲ ምንድነው ላይፍ ሴፍቲ ኢሹ ላይ ነው ትልቁ። ምክንያቱም እየሰራኸውን በሙሉ ሊነድብህ ይችላል when you plan examiner ሲያየው። ስለዚህ እሱ ቴክኖሎጂ ይጠቅማል። By the way, I'm in the 4th quarter of my practice. ስለዚህ don't expect me to talk about AI. Yeah. Even It's understandable. ኮንክሉዥኑን ነው አሁን ከዚህ በፊት አሁን 4th quarter ላይ ነው እንዳልከውና ከዛሬ 20 ዓመት በፊት የነበረው እና ደግሞ አሁን በጣም ድራማቲክ ቼንጅ ነው the past 5 years በተለይ ያለው እሱን ኮምፔር እንድታደርግልን ስለፈለግ። እንዳልኩ በወቅቱ in the early 90s እንግዲህ CAD full fledged ሆኖ artificial office ሲሰሩ very proficient ነበሩ። እንዳልኩ the same principle of equip yourself, stand out a little bit, that it will help you. Don't walk with the crowd because the crowd is really ዝም ብሎ መንጋ ነው። ብዙ ልጆች ሶሻላይዝ ማድረግ ይወዳሉ። አሁን ስራ ሰርተን ቶሎ ፍራይዴ ምንድነው ሃፒ አወር ፌሽታ ምናምን የሚወድ ሰው አለ። don't trap yourself with hangovers and stuff, especially when you are young. Socialize አድርግ። make sure sensible ሰዎች are always around you, very important ነው። በዛም ትታወቃለህ ወደፊትም እየቆየ ስትሄድም። አሁን ለምሳሌ remember አንድ ኦፊስ ስንሰራ ሁሉም ሰው ከርስ ወርድ ነው የሚያወራው፣ ይሳደባል። እንትነው the guy who doesn't swear ነው መባል የነበረው። አይመጣልንም እኛ አበሾች ነን። እንኳን እንግሊዝኛ ጥሩ አድርገን ከተናገረን በቂ ነው። አጀክቲቭ ያበዛሉና አንዳንዱም ጆክ ጥሩነቱ ቆሻሻው ጆክ አይገባኝም ነበር ድሮ ወጣት ሆኜ ማለት ነው። ተመስገን ነው እሱ ጆሮ ቢሆን አምላካት እና ግን you have to survive in that environment. አለቃህም አፉ እንትን ነው እኮ አለቃህም ትልቅ ሰው ሽማግሌ ብለህ የምታለው የሚናገረው እንትን በለው ነው እንትን በለው እና እኛ እንደሱ አይደለንም። we don't have to look like them. Let me tell you something, because they know አንተን እንደውም ያ የማይሳደበው ልጅ ነው የሚሉ አንዱ ትልቅ ነገር እሱ ነው። ቴክኖሎጂን በተመለከተ እንዳልኩ ትልቁ ነገር positioning yourself to get a project ነው። አሁን ብዙ ሪሶርስ እኔ አሁን ኢንዲያ ሁሉ እጠቀማለሁ። ጥይት ልጆች አሉ ድራፍቲንግ። ዛሬ ማታ ነግሬያቸው 10 o'clock ማን ነው 9 PM ሚቲንግ አድርገን ጧት ስነሳ አልቆ አገኘዋለሁ ልክ እንደምፈልገው። ያ you just do video conference እንዳሁኑ I walk them through ይሄን አድርጉ። 4 ሰው ያስቀመጠበትና ይሰጣልና you got to look into those options. ወደፊት liability አንተ ስለሆነ ደግሞ you have to make sure you have to double check it.
tapping into resources ባገኘው like wherever it's coming from optimizing your resource በጣም ኢምፖርታንት ነው። እዚህ ላይ አንድ ነገር ከቴክኖሎጂ ጋር እያይዘን we talked about like how the technology has changed throughout the years. አንድ ነገር ልናገር before we go too far. I wish I have resources like that in Ethiopia whom I can train ትንሽ ኦፊስ የሚሆን efficient የሆነ drafting የሚሰሩ ሰዎች ባገኝ I'll be happy to put some money to train them. ግን እንደው ቅናቴን ነው የምነግርህ። በጣም አለ ፊሊፒንስ እና ህንድ ውስጥ የሰር ብለው ጥርቅ አድርገው ወርኪንግ ካልቸራችን ነው አይ ቲንክ ወርኪንግ ካልቸር አላውቀውም። እንግዲህ ኢትዮጵያ ውስጥ ይኖር ይሆናል። እኔ በሆን ኖሮ ያረጋው ነበር በድሮ ወኔ። ግን I don't know if there are youngsters who can do that now. I can tell you this. እኔና ቤኔዘር አንዳንድ ፕሮጀክቶችን እንሰራለን ባክሆም እና በብዛት ያለው ወርክ ዲሲፕሊን አይገናኝም። ብትፈልግም አንተ አሁን ለምሳሌ አንተ በምትፈልገው ደረጃ ኮሚትመንት፣ ኳሊቲ እና ደግሞ ዴድላይንስ እነዛን ነገሮች ከህንዶች እና ከፊሊፒንሶች ጋር ማወዳደር በፍጹም አትችልም። ኢቨን እኮ እዚህ ሀገር ያሉ ትላልቅ ካምፓኒዎች ራሱ አውትሶርስ ያደርጋሉ ወደ ህንድ ሀገር አንዳንድ ፕሮጀክቶችን። ቅድም ያነሳሁት ፖይንት ጋር ለመመለስ ቴክኖሎጂው እንዳልከው በጣም ነው የተቀየረው። ላይክ ኢቨን በእኛ እድሜ የራሱ ስራ ከጀመርንበት ጊዜ ጀምሮ እስካሁን ድረስ ላይክ ድራስቲክ የሆነ ቼንጅ ነው ያለው። ምን እንደምታይ I wanted to hear your opinion እዚህ ነገር ላይ the role of the architect ደግሞ እየተቀየረ ነው የዛን ያህል። አሁን እንዳልከው የአንድ አርክቴክት ሲባል ሰው ጭንቅላት ውስጥ የሚመጣው እንትን thought like the designer ወይም ደግሞ ፕሮሰሶቹን ኮኦርዲኔት የሚያደርገው ኮንስትራክሽን ዶክመንት የሚያዘጋጀው ሳይቶቹን ኢቫሉዌት የሚያደርገው እነዛ ፕሮሰስ ሁሉ ውስጥ የሚሄደውና አሁን ላይ ደግሞ የአርክቴክት ኢቭን ዴፊኒሽኑ ራሱ is changing. Let me give you an example. አሁን የኔ እኔ አሁን I was trained as an architect አይደለ I'm a design coordinator here. የምሰራው ስራ ግን ከኮምፒውተር ጋር በጣም የተገናኘ ነው። I'm more into computer science in a way than like building walls ወይም ደግሞ designing windows or doors. Analysis on automation, fabrication, robotics እነዚህ ነገሮች ላይ በእንደዚህ ነው ትሬኒንግ የተደረኩት። my last master ሰዓት ለምሳሌ it was all about robotics and digital fabrication. So architect ስትባል የምታስበው ነገር አይደለም። አሁን ያንን ኮንቴክስት ራሱ what do you think about that? like እንዴት ነው የሚሆነው ብለህ ታስባለህ? ወደ ኋላ ያለውን 30 ዓመት አስበውና ከዛ ወደፊት የሚኖረው 30 ዓመት ምን የሚሆን ይመስላል? I think እንዳልከው እንግዲህ the last 30 years ወይም 38 years ነው ያየሁት እዚህ ሀገር you have to work with the pattern of changes. ለምሳሌ ቅድም ስላልከው አርኪቴክቸር በጣም ብሮድ የሆነ ፊልድ ነው። እንደው ዲዛይን ብቻ ማድረግ ሳይሆን ለምሳሌ ኮንስትራክሽን ኮንትራክት አድሚኒስትሬሽን I'm a certified construction contract administrator. ምን ማለት መሰለህ ያ ራሱን የቻለ እውቀትና እንትን ይፈልጋል፣ ትዕግስት ይፈልጋል ማለት ነው። ያ ዲዛይኑን ጨርሰህ ኮንስትራክሽን ቢድ ከወጣ በኋላ ኮንትራክቱን ማኔጅ ማድረግ ኖት የኮንትራክተሩ ፓርት ሳይሆን የአዛን አርክቴክት ኮንትራክቱን ማኔጅ ማድረግ ቬሪ ኢምፖርታንት ነው። እንደውም ጥሩ አመጣህልኝ ያ that is so important that in my projects ይገርምሃል I kind of set the tone of how communication is established, what they have to look into so that they don't fall into unforeseen pitfall ውስጥ እንዳይገቡ መንገር እችላለሁ። ለምሳሌ ኮንትራክት አዋርድ ከሆነ በኋላ ለኮንትራክተሮቹ አድቫይዝም ፕሮጀክት ስኬጁላችሁን አውጡ ለሚ ሪቪው ትልና አተግላንስ ነው ከኤክስፒሪየንስ ብዙ ነገሮችን ስፖት ማድረግ የምችለው ምን ማለት ነው። ቶሎ ኮንስትራክሽን ስኬጁልን ካወጣችሁ በኋላ ስኬጁል ኦፍ ቫሊዩ አውጡ ትላለ። that will tell you their ለምሳሌ ሰብሚታል መቼ እንደሚመጣ this is a big deal. ሰብሚታልስ ኮንስትራክሽን ውስጥ የሚገቡትን ኮምፖነንቶች you got to review them. Okay, if you see the submittal is not
flowing the way you see it, he has a problem. Either subcontractor አልቀጠረም ወይንም እየቀየረ ነው ወይንም knowledgeable ሰው የለውም or vendor አሁን ቅድም ያልካቸው the components that go into the building ነው መሰራው ነው የምትለኝ አንተ አሁን እነሱ ሁሉ overarching የሆነውን picture I kind of establish it and discuss with them ብዙዎቹ ደግሞ ምክርህን ይሰሙታል ጥሩ አድርገው ይሰሙታል sense የሚሰጥ ከሆነ even though you are full of accent even though you have tone ሁሉ ለስላሳም ቢሆን they take a note of what you're talking about ምክንያቱም you're going to remind them in about 3-4 weeks ስለዚህ checking mechanismዎችህን if you clearly establish them you are proactively helping them without being paid for their part of ማነው salary እና ይሄ ኢምፖርታንት ሁለተኛው ፐርሰናሊቲ ነው never go to contentious የሆነ መንገድ ውስጥ አትግባ ቱሎችህ ምንድናቸው ዶክመንትህና ይሄ ስኬጁሉ እና ይሄ ኮንስትራክሽን ኮንትራክት አድሚኒስተር የምታደርግባቸው ቋንቋዎች ናቸው ለምሳሌ እንዳልኩ the moment you see submittals are not flowing in a timely fashion ሰውዬ እንትን የለህም ሰብኮንትራክተርህ ማን ነው I want to know if I can help you I can help you ለዋል ቬንደርህ ማን ነው ለምሳሌ ሜካኒካል ኢኩፕመንት ይሆናል maybe long lead item ነው maybe it could be some switch gear ይሆናል it takes 40 weeks አሁን schedule establish ሲደረግ you got to proactively highlight those areas so that you all don't go into big elevator ይሆናል አሁን ለምሳሌ አንድ ፕሮጀክት ነበር ኤሌቬተር the guys ስጠይቃቸው በሰዓቱ ለካ ሰውየው ባንክረፕት ሆኖ ነው እሱ ሌላ ነገር ነው እሱ ደግሞ እሱን ኮንትሮል ማድረግ አትችልም ግን you got to nudge them every meeting you are going into የራስህን ትንሽ ካርድ ይዘህ you make sure you raise those points that will be a very important ማለት ነው አሁን back to the ለምንድነው certified construction contract administration የአራት ሰዓት ኤግዛም ያለው ጥናት ነው ይሄ ፐርት ዳያግራሙን ይሄ ጋንት ቻርቱን ሪሶርስ ፕራዮሪቲዎችን የሚያሳይ you name them አይደለም parallel ታስኮች መስራት እንዴት እንደሚችሉ even though you are not a contractor you're gonna have intelligent question you have to put there አለበለዛ ጠቅላላ አብሮ ግሩፑ በሙሉ ነው ገደል የሚገባ ምክንያቱም at the end of the day ኦነሩ ወይንም በተለይ in my case government agency they have no clue construction wise they rely on you የኮንትራክተሩ ጥፋት ነው እኔ ዝም ብዬ ቁጭ እላለሁ ካልክ ወየውልህ እሱም አያዋጣም ወየው ሲቆጣ ድሮ ጣሊያኖ ሲቆጣ ይባል ነበር እብድ ይሆናል client ማየት አትፈልግም እና I tell them this in a very funny way ነው የምነግራቸው ስማ ከርቸሌ ነው የምትገባው እለዋለሁ እና ይሄ very important ነው proactively በጨዋታም በዋዛም ብቻ make sure እንጂ እንትን ውስጥ አለመግባት እና አሁን ያልከው ነገር ያንተም ስራ አሁን አንተ ዲዛይን ሰርተህ አይ በቃ ቫኬሽን ሄዳለሁ የሚባል ነገር የለም አሁን ሰመር ላይ I'm crazy summer is like I go every week beyond call of duty no more I take pictures I foresee what they are going to struggle with and then when I sit in the meeting I'm not going to talk nonsense I'm going to talk exactly what I saw ይሄን አይቻለሁ what's happening here እኔ ጉልበት ከሌለኝ I tell it to the guy who can obliterate him it's very important to talk about those things and the job will be done come August when school are open it will be done even though it's not your job and it's very important tool ነው ማለት ነው ይሄ broad የሆነ knowledge እና experience መጠየቅ አትፍራ መጠየቅ structural engineerንም አድርቀው mechanical engineerንም talk to him here I handling unit እንዴት እንደሚሰራ እንዴት ምን what
control system. You got to really talk about things. Detailed knowledge about outcome, you have to know what it takes to complete a project. Because architect is the pinnacle of the construction. Yeah. Well, that comes Allah. Minimum ጥያቄ የለውም። ስለዚህ important. That's why we are called a generalist. Architects, you have to be a generalist and know about everything. Yeah. By the way, talking about the construction administration certification and CDT, I'm going to take that exam now in the coming few weeks. Maybe you can help me with that. I will be happy. CDT መጀመሪያው ነው። ብዙ ሰዎች ይወስዱታል። very easy ነው። CCCA ነው ጥሩ ለኔና ላንተ ለአርኪቴክት። ሌሎች ደግሞ የፕሮዳክት ሪፕሬዘንታቲቭ የሚሆኑ አሉ፣ ሴልስ ማኖች በተለይ ስፔሲፊክ ራይቲንግ ስፔሲፊኬሽን ራይቲንግ ወይ ኤዲቲንግ you got that really the brunt of the contract language is embedded in the specification, not in the drawing. Remember, drawing ግህን ትሰራዋለህ እንጂ nuts and bolts of the door or the fixture is all in the specification. እና compatible መሆን ዝም ብለው አይነ ጨፍኖ የሚወረወር ዶክመንት አይደለም። you got to really comb through that systematically. table of content-ቱን አይተህ ብትፈልግ word search ማድረግ ይቻላል። ስፔሲፊክ የሆነ ነገር ላንጉዌጅ የምትጨምረው ከሆነ ይገን whether PDF-ም ቢሆን word file እሱ very important ነው። we can talk about those things as you run into them. Nice. I think you can make through this whole process. እዛው በአካል ተገናኝታችሁም እንግዲህ that's going to be a good opportunity. የመጨረሻ ጥያቄ አለኝና እሱን በጣም እስካሁን ድረስ በጣም ኢንትረስቲንግ ኮንቨርሴሽን ነበረ። በጣም ደስ ይላል። ልጠይቅና በካንተም መጨረሻ የምትለው ነገር ካለ ጠይቃለህ። በየመሃሉም ስታነሳቸው ነበር፣ ግን ለያንግ አርኪቴክትስ እና ስቱደንትስ ኢትዮጵያ ውስጥ ላሉ በብዛት ደግሞ ወደዚህም ደግሞ መጥተው ገና ለትምህርት እየመጡ ያሉ አርኪቴክቸር ውስጥም ሊሆን ይችላል የተለያየ ፓዝ ውስጥ ያሉትን ምን አይነት አድቫይስ ትሰጣቸዋለህ? የመጨረሻ አድቫይስ ምንድን ነው? ኦኬ፣ ከኢትዮጵያ የሚመጡ አንድ ሁለት ልጆች አሉን አሁን የጠየቁኝ። ዲግሪ ይዘው ነው የሚመጡት ብዙዎቹ። ኢትስ ኦኬ the best thing I advise them ገንዘብ ካላቸውና ሬዚደንሲ ፐርሚት ካላቸው ኮሌጅ መግባት። ምክንያቱም እዛው ኮሌጅ ውስጥ ገብተው የጆብ አናውንስሜንቶች ይመጣሉ። የቲቸር ሪኮሜንዴሽኑም በጣም ይገኛል። really to get your feet wet in this market you got to start from scratch. there is no shortcut. እና ለሱ የተዘጋጀ ማይንድ ያስፈልጋል። the best thing እንዳልኩ ኮሌጅ መግባት ጥሩ ነው ይመስለኛል። ሁለተኛው ሌላው እንደኔ አይነት አጋጣሚ ካገኘ እና ያው አንተም እንዳልከው የክሬዴንሻል አክሬዲሽን የሚያደርግ ኤንቲቲ ጋር ዶክሜንትን ልከህ መዘጋጀት ነው። ግን አሁንም ኢምፖርታንቱ ትልቁ ነገር ይገርምሃል፣ የሰው ሪሌሽንሽፕ የምትፈጥረው ሪሊ ከዚህ ከወርክ ኢንቫይሮንመንት ውስጥ ኢንተርንሽፕ የምታገኝበትን ኦፖርቹኒቲ ያዘጋጅልሃል ትምህርት ቤቱ መግባት። ምክንያቱም አስተማሪ ራሱ ሪኮመንድ ያደርግሃል። አስተማሪዎች ናቸው እየተደወለላቸው ሰመር ኢንተርንሽፕ ለተማሪዎች መስጠት እንፈልጋለን send us somebody ይለዋል። let me tell you a very interesting story. back in Ethiopia የሆነውን መዝጋታችን ስለሆነ አንድ ጊዜ ሰከንድ ይር ተማሪዎች እያለን ስራ መጣ። ሃይለ የሚባል አንድ ቡልጋሪያዊ የዲፓርትሜንቱ ሄድ ነበረ። እኔና ከተማ የሚባል አንድ ጓደኛ ያለ እዛው ካምፓስ ውስጥ ያይንና he called us ሉጂ ቫርኔሮ ኦፊስ ውስጥ አርኪቴክት ኢንተርንሺፕ ይፈልጋሉ ሄዳላችሁ አለን። እሺ አለን። ሄድን እና ሉጂ ቫርኔሮ ያኔ የ6 ኪሎን ካምፓስ ዶርሚተሪ ነበር የሚሰራው። ቫርኔሮን ታውቁታላችሁ? የዛሬ 40 ዓመት ነው ማውራለህ። ዋው የሚገርም ነው። ዓመት በለው። ሄድን እና ሰራንና ወሩ መጨረሻ ላይ ዝም ብሎ አልከፈለንም።
ከዛ እንዴ ምንድነው አልተከፈለንም? አይ ሂዱ ለጋሃር ኦፊስ ሂዱና ጠይቁ አለን። ሳይት ላይ የነበረው ሰውዬ ለጋሃር ስንሄድ 200 ብር አውጥቶ በወር ሰጠን። እንዴ አልኩኝ እኔ 200 ብር የኛ ስኬል እኮ ሰከንድ ይር ሆነን 347 ብር ነው አልኩት። በሸቀ አለና I don't want to see your bloody foot in that campus ሁለተኛ እንዳትመጡ ያለና ብሩን ሰጠን። እኔ ደግሞ የተመላለስኩ ነበር መሰራው ያኔ። ተመለስንና ካምፓስ ስንመለስ አሁንም መሄሎፍ ጋር ስንገባ glad you guys came ጨረሳችሁ ስራ አለና አረ የሰውዬ ጣሊያኑ አባሮን ነው አልነው እየቀለድን። እንደውም አለ ባህል ሚኒስቴር የዩኔስኮ በጀት ያለው 4 ሰው ይፈልጋሉ ፕሊዝ I want your willingness አለና ጠይቀን sure አለን። the same day we were fired from ባህል ሚኒስቴር አሁን 2 ሰው መፈለግ ነበረብን። 2 ጓደኞቻችን ይዘን ሄደን ፋስት ሾርት ስቶሪ ሎንግ በሴስና አውሮፕላን ፒክ አድርገውን ጎንደር፣ ላሊበላ፣ አክሱም እና ሀረር እያመላለሱ ብዙ ስራ ሰራን። the remaining of the year ተማሪዎችን እንሰራ ነበር። ምንድነው ማወራላ አሁንም ኢንተርንሺፕ ቬሪ ኢምፖርታንት ነው። if you get it ኮሌጅ እያለ ኢትዮጵያም ይሰራል። የዛሬ 50 ዓመት በለው 40 ምናምን ነው። ግን እዚህም ቅድም ለኔ የመጀመሪያ ጆብ የሰጠኝ ሰውዬ ዝም ብሎ ሊያወራኝ አልነበር የጠራው። ልጄ እዛን የተማረው you got to be insist ማድረግ አለብህ that you need it and then I'm gonna assure you I'm gonna do what's needed እያልክ ባዲ ላንጉዌጅህም አንደበትህም ስራህም መግለጽ መቻል አለበት እና it boils down to ያንተ ኢንሲስተንስ ነው። አሁን ከኢትዮጵያ መጥተው ጥሩ ተማሪዎች ሊሆኑ ይችላሉ፣ ግን የዚህ ሀገር ሲስተም ትንሽ ለየት ያለ ስለሆነ just be prepared yourself to aside from the credential ከማሟላቱ ማለት ነው። ፐርሰናሊቲ እነዚህ እኛ ሀገር ደግሞ የሌሉ ነገሮች the soft skills, the way how you communicate and the way how you present yourself, it's literally selling yourself. Like you have to know how to sell yourself and your skills. እነዛ ነገሮች በጣም ኢምፖርታንት ናቸው። The young people, what they have to learn is literally one communication, like advancing their communication and being very affirmative. ደግሞ ሌላ ነገር ነው ያየሁት ነገር ቅድም ያነሳኸው like personality wise when you talk about something you have to show them the passion. አንድ ነገር you have to show them the dedication, the determination. They have to see it in you how hungry you are for that project. ያ ነገር በጣም ኢምፖርታንት ነው። ኢነርጂ አለቃዬ ሲነግረኝ even the way you walk ይለኛል። you are walking as if you are missing a bus. like if ነገር ሲኖር is it time is it over yet እያልክ የምትጠብቅ ከሆነ they will see you. My boss, the guy that sits next to me, he's a design principal and he swears a lot. ቅድም አንተ እንዳልከው እግዚአብሔር he swears a lot. ግን ዲዛይን ላይ እንትን ነው it's like their character. እነዚህ ዲዛይን ፕሪንሲፓሎች ዲዛይንን ሊድ የሚያደርጉ ሰዎች because they have to win, they have to sell their idea to the client and እዛ ሚቲንግ ውስጥ ላለው ሰው and it's ከእንትን ነው የሚመጣው ከፓሽናቸው ነው የሚመጣው። ስራ ነው it's all about the work, it's all about the design. ግን አንድ የፐርሰናሊቲያቸው አካል ነው ያ ነገር and you can't take it personally and you can't be offended at a time. And exactly. And that has to be also ዝም ብሎ ይሳደባል። ኮንትራክተር ነው ሉ ሞርስ ይባላል እና ሉ if you don't change your language I'm going to hang up on it. what you guys are እያለ ሲል ቅርቅም አደረኩበት። ከዛ እሳት ጎርሶ መጣ፣ ቢሮ መጣ። ለአለቃዬ ነገር ማን ነበር ስሙ? ሪቻርድ ካርልሰን ይባላል አለቃዬ።
he started swinging. I don't have a business with this kind of guy. መጀመሪያ ለብቻ ደግ አደረክ አለኝ። በኋላ ሰውየው ሲመጣ ለካ ወዳጆች ናቸው። በል እሱ I'm sure ከአፍሪካ ነው የመጣው ወይ አይወድም ስድብ ብሎት ይሆናል። ብቻ እሱ ቤት ምክንያቱም ፔይ ሪኩዌስቱን እኔ ነኝ የማጸድቀው እና ኦኬ አንድ ነገር ፎልስ ክሌም ሲያደርግ አዲሽናል ይከፈለኝ ያለ ነው የሚሟገተው። እኔ አፕሩቭ ካላረኩለት እንደማይከፈል ያውቃል እና ያንን ቦምብ ማውረድ ሲጀምር ጆሮ ግንዱ ላይ እና በኋላ አስረዳ ተባልኩኝና imagine very interesting chance ይሰጡሃል even though your accent is sometimes or your communication might be questionable chance ሰጡኝ ምን እንዳደረግ ታውቃለህ I made a graph of the Gantt chart ስኬጁላቸውን ዲሌይ የሚያደርግበትን ምክንያት አክሴፕት እንደማላደርግ ለማሳየት ነው ግራፊካሊ ሀፍት በዚህ ቀን ይሄ ሆነ በዚህ ቀን ይሄ ሆነ ወይዘሩ ሁሉ እንደዚህ ቆንጆ ነበረ ሚል ኤቪደንስ ነበረኝ ተዝላ አሁን አንዳንድ ጊዜ I don't know አጋጥሟቸው አላውቅም the Doppler satellite record የሚባላል ማውጣት ትችላለህ if somebody say it was rainy day 2 ቀን 3 ቀን መስራት አልቻልኩም ካለ you can pull evidence to show otherwise you know it could be true or ሊረሳም ይችላል በሁለታችሁ መሃል ግን anyway አቀረብኩና I stood out I mean in favor of ማነው ስሙ my argument ግን እንዳልከው again I'll go back to it if you can avoid contentious ጭቅጭቅ better ከመጣ ደግሞ ማነው ስሙ ኢንቴግሪቲን እንትን ማለትም አያስፈልግም yeah you have to know how to put them back to their corner እሱ አለ ግን እንዳሁን እንደሱ አጋጥመኝ ይገርማል ስብሰባም ላይ ብዙ ሰዎች ሲናገሩ ይሄን አይነት ቋንቋ if you don't respond to what they are doing they will really start seeing ይሄ ሰውዬ ወይ አይወድም ወይ ቶኑ ይቀየራል have you seen that yeah exactly yeah body language አይተው they can change እና መልካም ለማድረግም ጥሩ ነው አንዳንዴ አይደል ዝም ማለትም እንደዛ አይነት ኢንትራክሽን ሲኖርበት ዝም ማለትና እንዳልጣመህም ያቆታል when you don't repeat the same sentence እንትን ይለዋል right interesting in general ግን አሜሪካኖች ሁሉም በጣም መልካሞች ናቸው አብዛኛው ጥሩዎች ናቸው you'll find out I've dealt with them 38 years እንዳልኩ a few መጥፎች ይኖራሉ ፍርድ ቤት የሚወሰድኩት ሰው አለ ፍርድ ቤት አትሂድ በተቻለ መጠን if አልከፍልም ካለፊ avoid it out of court because the court is not a good to go reputation በጣም ሌላ ነገር ከሳሽ ሆነ አልተከፈለኝም ብለህ ኮርት ሄደ ወጪው መመላለስ ተፈርዶበትም there is another 30 day contest የሚያደርግበት he can come bankruptcy declare article he can come in corporation revenue generate him there is a lot of language that you don't want to ከዛ ጠበቃ ተቀጥራለህ አንተም ያንተ ጠበቃ ፊ will exceed the claim የምታደርገው ስለዚህ what I'm doing is መጀመሪያውኑ ቀደም ብለህ በርከት ያለ retainage መጠየቅ ከዛ ስትጨርስ ማነው ስታጋምስ ሁለተኛውን ሪኩዌስት that's the only tool I have used for private practice nice እንደሱ ጥሩ ነው it was በጣም interesting የሆነ conversation probably I think እኔም ራሱ ደግሜ የምሰማው ይመስለኛል our conversation yeah stories and narration እንደገና your experience የ38 ዓመት ኤክስፒሪየንስ በዚህ አጭር በሆነ ፖድካስት እንደዚህ ኮምፕረስ አድርጎ ማቅረብም ቀላል አይደለም ግን you tried your best and it was very insightful thank you so much ደመቀ anytime article of incorporation corporation establish ማድረግ yeah state ውስጥ የታክስ አይዲ አውጥቶ tax paying entity መፍጠር those are very important things that was what I was going to say. Now it's going to be our part 1 discussion.
Okay. ብዙ ፓርቶች ይኖሩናል። አይ ቲንክ እንደማስበው ከሆነ ብዙ የምንወያይበት እና እኛም ብዙ የምንማርበት ኦዲየንሶቻችንም በጣም ብዙ እውቀት ማግኘት የሚችሉበት የተለያዩ ኤፒሶዶች አይ ቲንክ ሪከርድ እናደርጋለን ፎር ሹር ወደፊት። ቤክ እንዳልከውም በጣም ቴንክ ዩ ሶ ማች በእውነት በጣም ኢንትረስቲንግ ነው። ስቶሪ ቴሊንግ በጣም ደስ ይላል እና ኤክስፒሪየንሱን በደንብ በጥሩ ሁኔታ ነው ሼር ያደረከን እና እንግዳችን ሆነም ስለመጣክ በጣም እናመሰግናለን። ኔክስት ታይም እስክንገናኝ እንግዲህ ይህን ይመስላል የዛሬ ነበረን ፖድካስት። ቴንክ ዩ ሶ ማች። Thank you. Anytime. I will be, if I can be of any help, I will be happy to join you guys. Thank you, guys.